ስትጸልይ የመታው የገፋ የድንበር የጣስ ህዝብ ያስለቀክ ንጻ ያወጣ ብራን ያበራ ምና መሆኑን ማሰብ አለበት። በቃ ኢነሚህን የገነጣጣልከው እንደሆነ አውሬውን አለቆይ ስልጣናት ጌትነት የሚባሉ ነኝ ዘንዶ እባብ ቀበሮ ሰጎን አሞራ ምናምን የሆኑ አውሬዎች አሉ። ጊንጥ ምናምን የሆኑ አሉ። እነኚህን እኔ ጉም ይገርመኝ አውሬ ሆኖ የሰው መልካም የለም። ጊንጥ ብሎ ከሰው ጋር የሚጫወት የሚባል አለ እንዴ? እባብ ብሎ የሰው ወዳጅ አለ እንዴ? አንበሳ ብሎ ሰውን አሳደገው ካርቱን ፊልም ነው እሱ የሚባል አለ እንዴ? ጎበዝ የለም። እኔ ልንገር የሚባል የለም። አውሬ አውሬ ነው፣ ሊያጠፋክ ነው የሚመጣው። አውሬ እንደሆኑ አንተ ማመን አለብህ። ባይዘው አውሬ ናቸው። በመንፈስ ዓለም አይነ ተከፍቶ ብታያቸው አውሬ ናቸው። መጽሐፍ ልክ እንደሚልክ አይነት አውሬዎች ናቸው። ዝንጀሮዎች አሉ። ከኔታ ጋር አንድ ጊዜ ከጌታ ጋር ተገልጦላቸው እየተነጋገሩ ይያለ አንድ ዝንጀሮ ማhall ገብቶ ይረብሻል ማለት ነው። ይንጫጫል ዋው ዋው ያለ ይረብሻል። ከዛ ሳቸው ምንድነው ጌታ ያለ ዝንጀሮ ይረብሻል ያ ጋንንት ምናምን ይያሉ ሳቸው በሐሳባቸው እንዴ ጌታ ያለ እንዴ ዝም ይለዋል። ከዛ ጌታ እኔ እጅ እኮ አይደለም ስልጣኑ አለ። ስልጣኑ አሁን ያለው አንተ እጅ ነው። እኔ ማስጨርሼ ሄድኩኝ። አሁን አንተ እጅ ነው ስልጣኑ ያለው። ከዛ በኢየሱስም ብየው ልክ ገብቶኝ ስላሉ ወድቆ እያለቀሰ እየተንቀጠቀጠ ዋው ያለ እየተንፈራፈረ ዝንጀሮ። ከዛ ምንድነው ይሄ ነገር ብዬ ሲገባኝ አለ ሰይጣን when you know completely zero power if you don't know 100 power ምንም ማታውቅ ከሆነ ኃይሉ ሰይጣን 100% ነው። ያ ዝንጀሮ ይዘላል ከዚህ ዛ ምናምን ላይክ ላይ ይመጣል ምናምን ልክ ስልጣን እንዳለ ስታውቅ የሚጨመርልህ ነገር የለም እኮ። ኦልሬዲ ኮ ዩ አር ኢን ክራይስት አሸናፊ ነህ። ምንም የሚጨመር ነገር የለም። ልክ ስታውቅ ዝበል ካልክ ኢሚዲየትሊ ምን ይላል ሰይጣን እግዚአብሔር አንድ እንደሆነ ያውቃል ይፈራል ይንቀጠቀጣል ነው ይሾክ ይንቀጠቀጣል ነው ማለት you know ያዕቆብ መልእክት ላይ ያለው ዲያብሎስን ተቃወሙት ከናንተ ይሸሻል የሚለው ይሸሻል የሚለው እንደዚህ ሂድ ስትለው ራቅ ብሎ መልስ ምናምን ይያል አይደል ይሸሻል ሚለው እየተርበተበተ እየጮኸ ነው የሚሄደው ነው ሚለው። በዛ ልክ ራሳችንን ስለማናውቅ ሂድ በኢየሱስም ሂድ የቃሉን ይሄዳችሁ በግሪክ ስታዩት የመርበትበት የመንደርደር ልክ ሌባ ልትይዘው ስትል እየሮጠ እግሪያውጪ ነፍስ ሲይዘው ሚሮጣው ሩጫ ይላል። እንደሱ ነው። ምክንያቱም ከተመታ የእግዚአብሔር በቀል ያገኘዋል እሳት ያገኘዋል። ኢትስ ኖት ሲምፕል እንደ ኖርማል አትቁጠሩት ጎበዝ። ሰይጣንን ከልባችሁ ካልጠላችሁ የዚህ ዘመን መልእክተኛ መሆን አትችሉም። አሁን እኮ በጣም ሞደርን ከመሆናችን የተነሳ የሰይጣን የሆነ ኃይል ሁሉ ብናገኝ ምን ተጠቀም ይመስለኛል አረለ
የሰይጣን የሆነ ትንቢት መገለጥ ቢመጣልን ሁሉ ምን ተቀም ይመስለኛል። ሰይጣን የሆነ ነገር አረጋለው ብሎ አንድ የሱዳን ጠንቋይ ሰሞኑን መጥቷል ታምር መስራት የምትፈልጉ ተሰለፉ ቢባል እርግጠኛ ነኝ 90% የጴንጤ ፓስተሮች ናቸው። ፓወር ይሁን እንጂ ከየት ይምጣ ሚለውን አይጠይቁም። ወደዛ ደርሷል እኮ እኔ የኛ ተማሪ የነበረ ልክ እንደናንተ እንዲ ፓስተር የሆነ አንድ ሰው ጋር ጻፍኩኝ አለ ናይጄሪያ ያለ የታወቀ ቴሌቪዥን ያለው ሰው ነው። በጣም ብዙ ታምራትም ዩቲዩብ ላይ ያለ ሲሰራ ምናምን ያለው ያ ነብይ ማለት ነው ናይጄሪያ ያለው እንግዲህ ወይ ልጅ ዋሽቶኛል ወይ ብሎታል። እንደዚህ አገልጋይ ነኝ ኢትዮጵያ ውስጥ እንዲነኝ ብሎ ጽፎለት እና ምን መጽሐፎች ሪኮሜንድ ታረጋኛለ ፕሮፌቲክ እንትን ጎበዝ ሪኮሜንድ ካደረገው መጽሐፎች ውስጥ ልጁ እንደነገረኝ ከአምስት መጽሐፍ ሶስቱ የሳይኪክ ነው የእንትን አይደለም ሳይኮሎጂ ይሄ በሳይኪክ አይምሮ ንባብ ማለት ሰውየው ናይታ አሁን ሮዛ ናይቼ ጎልደን ነገር ተወጃለሽ ምን ማለት ነው ጸጉሯን ጎልድ ተቀበተ እንዴ ጎልደን አትወድ ያመቱ እንትናቹ ጎልደን ነው ምናምን መረጃውን ኮነች ነገር ጋር እግዚአብሔር ራስ አርጌ ሰጥቼሻለሁ ጎልድ ብሎ ጨንቀላቱ አለ ያለውን ጸጉር ራስ ያረጋዋል ማለት you know azim ust nor allachu ana ya lij manbab jemere bayzawe awun nya ga selalela adellem menager manbab jemere ayyahacho mezafochun alay malet ayyahacho tru no azi agar allele ko yedebtara mezaf min nigeria dres askede አለለኩ ያስማት መጻፍ ትላልቅ የኛ ሀገሩ ያው ሚሻላል ባግባብ አይጠቀሙበትም እንጂ እኔ ቆለ አንድ ልጅ አበሻ እንኳን እግዚአብሔር የእምነት ሰባኪ ነው እንኳን እግዚአብሔር ሰይጣንን ባግባብ አይጠቀም መጫኛ ያቆማል አሁን መጫኛ ምን ይጠቅመዋል አቆማለ ምን ያሰበ ይመስላችኋል? ባግባቡ ቢጠቀምበት ገንዘብ ነው። ፌሰባኪውም እግዚአብሔርም ባግባቡ ሲጠቀም ምንድነው የሚጠቀም? ገንዘብ ነው ማለት ነው። ሶ ሰይጣን ማን ነው? ሚለውን በዚህ መልክ ያዙት ኢነሚያችሁ መሆኑን ከዛ ወደ ማንነት እንምጣ። ሴት በእውኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልና አላት። ሴቲቱም ለእባቡ አለችው በገነት ካለው ከዛፉ ፍሬ እንበላለን ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከርሱ አትብሉ አትቁጡ። እባብም ለሴቲቱ አላት ሞትን አትሞቱም ከእርሱ በበላችሁ ቀን አይኖቻችሁ እንዲከፈቱ እንደ እግዚአብሔር መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ አላት። በቃ ይሄንን ሐሳቡን መጀመሪያ ያዙትና እዩት የሰይጣን ሐሳብ ምንድነው? የመጀመሪያው ውሸታም ነው። መጽሐፍ ቅዱሱ ደጋግሞ ሊነግረን ይሞክራል ግን እኛ አልገባንም። ሰይጣን ውሸታም ነው። ኃይሉ ውሸት ውስጥ ነው ያለው። እቺን አሁን ያቺን የምታል ሴት በብርሃን የተፈጠረች ትንሽዬ ዓለም የሆነች ሴት መንፈሳዊም እይታ ብርሃን ያላት አካላዊም ቁስ የሆነች ሴት እንዴት ሊያታልላች ምንድነው ዲሲቭ ያረጋት ምንድነው ያታለላት? የሰይጣን ኃይል
ጩኸቱ አይደለም ጎበዝ። ለምሳሌ ከተሞችን የሚገዛ የአዞ እንትን የድራጎን የሚባለው ይሄ ዳይናሶር ሰዓት የሚተፋው ምናምን ሲባል ኃይሉ ያይመስለናል የሰይጣን ኃይል። አንድ ፊልም ላይ ያየሁት ልንገራችሁ፣ በጣም ነው የገረመኝ ማለት ነው። ምን ይላል ፊልሙ ላይ? ሰውየው እቃው ይሰረቅና የሰረቀው ሰውዬ ሲኦል ያለ አጋንንት ነው የሰረቀበት እቺ ዳይመንዷን ሊያስመልስ ሲኦል ይሄዳል ማለት ነው። ዳይመንዱን ሊያስመልስ ሲኦል ይሄዳል። ሲሄድ ሉሲፈር ያገኘዋል እና አጋንንቶች ተሰብስበዋል፣ ሉሲፈር ነው ንጉሱ። ከዛ በኋላ አጋንንቱ ተጠርቶ የወሰድከው መልስ ሲለው ሉሲፈር አይ አልመልስም ምናምን፣ እኔ እኮ በዚህ ነው ያመጣሁት ምናምን ፋይት አርጌ ነው መመለስ አለ አጋንንቱ ማለት ነው። ከዛ አጋንንቱ ፋይት አርገ ተመለሳለ፣ አዎ ግን ፋይቴን እንዲደባደብልኝ የምፈልገው ሉሲፈርን ነው አለ። ይሄኛው የሄደው ደግሞ ማኒፑሌሽን የሚባለው ስፒሪት ነው፣ ሱም ስፒሪት ነው የሚጠቀምበትን ሲስተም ነው እንትን ያሉት የሄደው ከሉሲፈር ጋር እንዴት እጣላለሁ ብሎ አለና እሺ በቃ ችግር የለው ፋይቱን አክሴፕት አድርጌያለሁ አለ። ከዛ እኔ ሪንግ ተዘርግቶ የሚደባደቡ ነው የመሰለኝ። ድብድባቸው ምን እንደሆነ ታውቃላችሁ? ወርድ ነው፣ የቃል ነው። እንትን ሆኜ ዋጥኩ ሲለው ብሎ ሰውየውን ይወጣል ማለት ውስጡ በተውጦ እንዲንዲ ያለ የተስፋ ብርሃን አለኝ ሲል ላይት ይሆናል። ጦርነታችሁ የምንድን ነው? የቃላት ነው። 100% ልንገራችሁ፣ እናንተ በአይምሯችሁ ሰይጣንን የምትፈሩት ሚካኤል በእሳት ነበልባል አንገቱን ብሎ ጣለው፣ ዘንዶ እንዲህ ነው፣ ጉማሬ እንዲህ ነው፣ አንበሳ እንዲህ ነው፣ ጊንጥ እንዲህ ነው ስላሏችሁ ነው። ሰይጣን 100% ካንተ ጋር የሚጣለው በአፉ ቃል በድምፅ ነው። 100% እስኪ ተመልከቱት። ኢየሱስ ሲነግረን ሐሰተኛ የሐሰት አባት ነው ብሎ ሐሰት ነው። መሰረቱም ምንጩም ሐሰት ነው። ሰይጣን ምንጩ ሐሰት ነው። የመጀመሪያ ወደ ስተት የገባበት አባትነት ያገኘበት ብቁ የሆነበት ፕሮፌሽን ምንድነው? ሐሰት ነው፣ ውሸት ነው። ዋው! ከኢየሱስ ጋር በምን ተጣሉ? ሰይጣንና ኢየሱስ መቼም የመጨረሻው ጦርነት የሁለቱ ነው የሚሆነው አይደለም? በመስቀል ላይ የእኛ ጦርነት ነው። እኛን ወክሎ ነው ኢየሱስ ቤዛ ይሆነልን። የመጀመሪያው ግን ኢየሱስን በኃጢአት ለመጣል ነው። ይሄ ዘፍጥረት ላይ ያለው ቃል እንዲያላት ቃል እንዲያለ ኖርማል ነው የሚመስለን። የመንፈሳዊ ዓለም ስርዓት እሱ እንደሆነ እንድታውቁ ነው። ኢየሱስና ሰይጣን በምንድን ነው የተጣሉት? ምን ነበረ ጦርነታቸው? ይሄንን ድንጋይ ዳቦ አድርግ። ኖርማል እኮ ነው። እንዲህ ተብሎ ተጽፏል። ድንጋዩን ዳቦ አላረግም። ጨዋታ አይመስልም የሚያወሩት? እዚህ መቅደስ ላይ አቆመው። እስኪ ራስን ወርውረው፣ ስላንተ መልአክ ያዛል ተብሎ ተጽፏል። አትፈታተን ተብሎ ተጽፏል። የሚያወሩ አይመስልም? ወሬ ሁለት ልጆችክ የሚጫወቱ አይመስልም?
ጌታ ምን ያህል ፍጥረታዊ ቁስ አካል እንደሆነ ነው ምን? እኛ እኮ ይሄን አንስቶ ውርውር ማድረግ ነው ፓወር ወርድ ፓወር እንደሆነ አናውቅም። የተላክነው ደግሞ መንፈሳዊ ሰው ሆነን ነው። ወርድ ነው ቃልክ ይፈጥራል አጥንት ያስተካክላል ሲባል አጥንት ስትጸልዩ እግሩን ይዘው ቃቃቃቃ እንዶጌሻ ብታረጉ ነው የሚፈወሰው ወይንስ ተስተካከለ ስትለው ነው የሚፈወሰው? እናንተ መታምኑት የሰራችሁ የሚመስላችሁ የትኛው ነው? እንትኑን እኮ ነው መነግራችሁ ማይታችሁ። አሁን ምን እየተጠቀምክ ይመስልሃል? ምንም እየተጠቀምክ አይመስልህም። ና ለጸልይልህ ብዬ እጄን ዝም ብዬ ብጭንብህ ምን ይመስልሃል? የሆነ ነገር የሆነብህ አይመስልህም? ዘይት ቀብቼ አንተ ሳት ትሆናለህ ብለህ አሁን ያለው የምነግር ይሄ ዘመናት የሚያዋጋ ሰራዊት የሚያረግ ነገር እንደሆነ ሴንስ አታረገው። ምንም ሴንስ የለም። ዝም ብለህ ኖትን ይዘህ እቺ አንድ አንድ አይዲያዎች ስታይ ኦኬ እቺን አስተምራታለሁ ለመስበክ ለሌላ ሰው ማለት ስብከት ወደ ስብከት ለውጠ ለሌላው ለመስበክ ማለት አይደለም። እንደሱ ሴንስ ያርክ እንዴ ኒማ ረረረረ አውሬው አውሬ ነው እንዴ? አረ እኔ ምንድነኝ? አንተ እግዚአብሔር ልጅ ነህ። ምን አለ? አረ እግዚአብሔር ቃል ጦር ሁሉ ያንተ ነው። እግዚአብሔር ባንተ ይገለጣል ማለት። አረ እግዚአብሔርና ሰይጣን ነው የሚጣሉት? አዎ እኔ ስናገር አዎ በቃ ቸገረ ይል ሄጄማ እናቴን ፈታታለሁ አትልም አትልም። ሄደ ከተማዬን ፈተዋል፣ ህዝቤን ከድህነት አወጣዋል፣ ከበሽታ አድናቸዋል፣ ከአጋንንት እስራት አላቃቸዋል፣ ከሟርት ከድግምት ከተነገረባቸው ነገር ነፃ። እግዚአብሔር ነፃ አውጪ ብሎ ነው እንዴ ላከኝ? the deliverers come from zion አይደለም ይለው? በኤሳው ተራራ ላይ ይፈርዱ ዘንድ ነፃ አውጪዎች ከጽዮን ተራራ ይመጣሉ ይላል። ነፃ አውጪዎች። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ ላይክ ያድርጉ፣ ሼር ያድርጉ፣ ኮሜንት ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደርሶ እንዲጠቀም ሼር ያድርጉት። እርሱም ለሌላ ሼር በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።